Hey. Salam na? Salam na. Din na. Masfin. Salam na. Anta? Allan. Din na. Salam na. Tro agatam adallo? Din na. Jaber maskalam. Kadas. Din na. Salam din na. ደስ ደስ የሚል ስራ ነው የሰራችሁት። በጣም ደስ ይላል። ወንድሽ ጉዳይ ነው ይቸው ነበረ። አዎ ፓርትዋኑ ፓርቲቱ ነው ይቸው አለ ነው። በጣም ደስ ይላል። የሴቶች ጉዳይ ነው ይቸው ይሰራል። እነሱ ይሰራል ያፈችን ስራቸውን አርጎት እንዴ ነው አጋጣሚ ትልሳይ አረና። በጣም ደስ ይላል። ስለዚህ ነው ነው ተገናኝተናል። መቀበል አጋጣሚ አጋጣሚዎች እንዲህ ናቸው። አንድ ላይ እየኖርን እዚህ ሀገር በጣም ነው የሚገርመው። ይሄ ሀገር እኮ አይ አንተ እኮ ተሰብስበው አዎ አዎ ዙ ጻዬ ተማካይ መቼ ነው ሰብስበው ጻዬ እንዳና እንዳላስቆየ ትንሽም ቤት ስለው አነገርኩት። መስፍኔንም ዝም ብዬ ኦቨርኦል እንትን እንዲህ ነገርኩት። በጥበብ ዙሪያ ብዙ ነገር ተሰርቷል። ብዙ ነገር የተለወጠ ነገር አለ እና በዛ በዛ ጉዳይ ላይ አንዳንድ ነገሮችን እንሰራለን ብዬ አስባለሁ። አዎ እና ሳካል ብዬ አስባለሁ። አብሮ ከሆስፒታል ጋር ማለት ነው። አዎ እነሱ ጋር ነው አንድ ላይ ነው ማለት። አላማው ግን ይሄ ብዙ ጊዜ የሚፈጅም ሳይሆን አሁን ምሳሌ አንድ ቀን ሊሆን ይችላል። መስፍኔንም እንፈልጋው ብቻ ይሆን አንድ ላይ ሄዶ ወይ መጠየቅ ወይ መዞር ወይ ይሁን ቦታው ራቸውን ትተው ማለት ነው። ለአራት አምስት እንትን እና ዘብርደው አርግ ያላችሁት ነው ወዙ ደሳስ ምን ማጻይ ማከያቶ ነገር ነው መጣው ስት ቅንድቤና ከካከካሪ ግርም ጻበና አይ እኔ ላለ ጻየብ ተካላ በጣም ነው እየረዳ ነው ያለው ምናምን። ግን ያው ምን ብሎኛው ጋር የሚቀር ነገር እንደግል ስንጋል ይሆን ነው። አይ ሲሪየስሊ ጻየሱም ያምሮ መንተኛ ነው። ለዛም ነው በዚህ ደረጃ እየረዳ ነው ያለውና እስኪ ለማንኛውም ቼክ አድርጌው ልምጣ። መጣ መስፍን ብሬስ ብሬት ሄደ። አ ወስዶ ስለኛል። የት ሄደ? መኪና ዳባሽ መጣብሩ ምንድነው? እኔ እኮ ማን ነው ያዘዘልኝ? በእና እኔ እኮ አጥኝት ምናምን ነበር የፈለኩት። በእና ስማ እንጂ እኔ እዚህ ሀገር ነገር እኮ ግርም ነው የሚለኝ እኮ። በእና በቃ በየቦታው እንግሊዝኛ እንግሊዝኛ እኔ ሳላቀው እዚች ሀገር ብሔራዊ ቋንቋ ተቀይሯል እንዴ? ሁሉም ታንኪዩ ታንኪዩ ቶሌት ምናምን ይላል። እንደውም አንድ አውቶቡስ አይታል እንትን የለበሰ አውቶቡስ የሆነ ሰማያዊ የለበሰ አውቶቡስ በጣም ነው የሚያዝከው። ምን ይላል እንትን ፐብሊክ ባስ ተብሎ በአማርኛ ነው የተጻፈበት። በእንግሊዝኛ የህዝብ አውቶቡስ ተብሎ ቢጻፍ ምን ችግር አለ? ምን ሁሉ ነገር ላይ በጣም ነው የሚገርመው። እንደ ከላከታ ከላይ ጀመረ ባለስልጣን ብትል የሚዲያ ሰራተኛ ሎቶሪ የሚያዞረው ከገዛው በኋላ ታንኪዩ ነው የሚል ጋዜጠኛውም ታንኪዩ ነው የሚል ምልክ ተቀብሎ ዘፋኙም ዘፍኖ ታንኪዩ ይላል። እኔን ጨምሮ እንዴ በአማርኛ ዘፈነ በእንግሊዝኛ ማመስገን እኔ ምለው እንትን ምንድን ነው ይሄ የአሜሪካ ኤምባሲ እና የእንግሊዝ ኤምባሲ ስፖንሰር አርጓቸዋል። የሚገርም እኮ ነው። እኔ ስፖንሰር ካደረገ እኮ ሙሉ እንግሊዝ ዘፈኑን በሙሉ እኮ በእንግሊዝኛ እኮ ማለት ይቻላል እኮ። አንዱ ወዳጃችን ትምህርት ቤት ከፈተች በእናቷ ስማረያቸው ትምህርት ቤቱን ማን መጡ መዝገብ መዘገብ ጠፋቸው። አምስት ልዛ አካባቢ ያለው ሰው አንደኛው ምናለ ጠጋብ ስሙን በእንግሊዝኛ ያድርግ የሚገባ የለም። መስፍን ማለት ነው ብዬ ብል ማንም አይገባም። በእንግሊዝኛ ካልሆነ ስሙ ማንም ይመጣ የለም። እኔ ሃይማኖቴን እውነቴን ነው የምልህ፣ ሃይማኖት ባህሌን ቋንቋዬን የሚነጥቅብኝ ትምህርት ጥንቅር ብሎ ይቅር። በእንግሊዝኛ ተማር አሁን ተስ ወላጆች ያስገቡ እና አባቀናው የሚል ትምህርት ቤት ቢኖር አይገባም።
ቋንቋ ሊመዘገባል። እንግሊዝኛ ስለሌለ ማለት ነው። በጣም የሚያሳፍረው እኮ በጣም በጣም ምን አይነት ነገር ነው? እኔ የራሱ ጉዳይ የፈለገ ነገር ቢሆን እኔ የብላክበርን ደጋፊ ነኝ። ለምን መሰለህ? አንደኛ የብላክበርን ደጋፊ ስትሆን የወረደ ቲም ነው። ማንንም ሰው ላንተ ቦታ አይሰጥም። ከጫውታ ውጭ ነው የምትሆነው። አንደኛ ሀሳብ መስጠት አትችልም። ሀሳብ አትቀበልም። ሀሳብ አትሰጥም። ስለዚህ ከጫውታ ውጭ ትሆናለህ። የራሱ ጉዳይ። እኔ በቃ አላስ እንዳየር ላንስ ከች በኮረኮንችን ቸኩል በዚህ በኩል ብዬ ወደ ጃል ሜዳ ላስ ነው የምለው። የራሱ ጉዳይ። እኔ ቢሆንም ባይሆንም ግን አንዳንድ ጊዜ ማሰብ መማር ያስፈልጋል። እውነቴን ነው የምለው። ማንበብን የመሰለ ነገር የለም። ወጥ እንኳን ተሸፍኖ ታክታክታክ ሲል ብርድስቱን ከፈት ስታደርግለት ትንሽ እንትን ያገኛል። ተንፈስ ይላል። መተንፈስ ያስፈልጋል። እንዳልኩ ሞላ ይሞላ ይሞላ እና ሲቦቀቦቅ ግድ ነው። ቆይ አንዴ በእናትህ ከኮሪያ ኤምባሲ ኮሪያ ኤምባሲ ሀሎ ሱንሻይን ሱንሻይን ሻው ውጭ ሻይን ኮሪያ ኤምባሲ አንዳንዴ አስተርጉም እያሉኝ ማስተርጎም እሰራለሁ። አሁን እኮ ከዛ ነው የሚደውለው እና እኔ መምጣቱና መሄዱን አልፈለግኩትም። በቃ እኔ በዚህ አሁን የዚህ ጀመርነው ስራ ጉዳይ በቃ በሱ ጉዳይ ለትንሽ በደንብ ጨክኝ መስራት ስለምፈልግ በጣም ያናድዱኛል። እዛ በቃ ሄደህ በቃ የሚበሉት ነገር ምናምን እኔ አልወደውም። የሚበሉት ነገር አንዳንዴ የተዘለገለገ የሚመስል ምን ኮሮ ቆንጆ ይሁን ምን ይሁን የሚያበሉት ነገር አታውቀውም። በቃ እና እዛ መሄድ ብዙ ጊዜ ይደብረኛል። ግን ገንዘቡ ጥሩ ነው። ገንዘቡ በጣም በጣም አሪፍ ነው። በጣም ደስ ይላል። በጣም ቆንጆ ነው። እና አሁን አንድ ዘፈን በቃ ያዘጋጀሁት ዘፈን ነበር። በእናትህ ይሄ እንትን የሚል ዘፈን ለነዚህ ለእንትኖች እዚህ ጋር ሰው አንድ ያዘጋጀሁት ዘፈን ነበረ። በጣም ቆንጆ ዘፈን ነው እና እንትን የፍቅር ኮንተር ሆነብኝ ፍቅርሽ መላቀት ሆናት ካሁት ሞቴ ነው እባክሽ። ጥሩ ነው ይሄ ሀሳቡ። ደስ ይላል ዘፈኑ። ሀሳቡ ምን መሰለ፣ የፍቅር ሪኮርደር ሆነብኝ ፍቅርሽ መላቀጡን አጣሁት መሞቴ ነው እባክሽ ነው የሚለው። ከዛ ቀጥሎ እኔ ወድሻለሁ ከልቤ ከልቤ፣ ዋናው ጤንነት ነው አበባው ዘላሌ አንድ ነው። ሌላው ደግሞ አረንጓዴ ሹራብ በክለር ያበደ ቡና አይነቱ ግን ትንሽ ደብዘዝ ይላል። ደስ ይላል። ኧረ እባክህ ና ና ና ና ና ና ና ና ና መስፍን እያያት እዚህ ጋር ያለችው ካሜራ እነዚህን ታውቃቸዋለህ። አሁን ኖርማል አይደል? አይ አላማውም ራሱ አሁን እንዴት ነው አንተ የምር ጥለህ ልትሄድ አላሰብክም ወይ ምናምን? እሱን ነው ማየት የፈለግ። ምንም ኔቨር እሱ መጨረሻውን ለአትሊስት ላረጋግጥ ብዬ መጨረሻውን ለማየት ነው። ይወጣብኛል ይገባብኛል፣ በምን ላገኘው? ሙድም እያያዘ መሰለኝ፣ ሙድም እያያዘ ቢሆን ምንም ያልጠበኩት ነገር ስለሆነ እና ሚዞውም ግራ ገባኝ። የነገረኝ ግጥም ምናምን ነገር ፌክ ነው። ምስቆ ሳል አክት አደረኩ። ምን ነበር ያወራ ኮር ይሁን ነገር ለራስ ያልገባኝ ወሬ አወራው እና ገብቶት ይሁን የትምህርት ቤት ነው መስፍን ትምህርት ቤት ብትላ ማንም አይመጣልህም ማለት አባቀን ነው ቢባል ስለዚህ ማንም ሱማ ተዋል። አቡ እግዚአብሔር ነው ወጣል ግልስ ወይ አሁን ፀሐዬ እዚህ ጋር ቆንጆ እንደሰራብኝ ማለት ነው። የሆነ ብዙ ጊዜ ብቻቸውን የሚያወሩ ሰዎች ወይም እብድ ናቸው ለምናስቡ ሰዎች ጠጋ ብለን ብናወራቸው ወይም ብናዳምጣቸው ያልጠበቅነው ነገር እናገኛለን።
ማለት የሚናገሩት ብዙ ነገር እውነት ሊሆን ይችላል። ሁሌ ቀርበን ችግራቸው ብንረዳና ብናዳምጣቸው መፍትሄው እኛ ጋር ይኖራል ብዬ አስባለሁ። እና ብዙ ጊዜ ከመሾካሾክና እጅ ከመጠቋቋም መቅረብ የመሰለ ነገር የለም የሚለውን ነገር ነው ያየሁት። አብዶ ቢሆን ወንድሜ አሁን እርግጥ ነው ዞሮ ሲል ውጭቆዋለሁ፣ ግን በማውራት ግን ማዳመጥ የመሰለ ነገር የለም። ብዙ ነገር ያላየናቸው ነገሮች ሀሳቦች እያነሱ በደንብ ያወሩናል ብዬ አስባለሁ። እና ሁሌ ስናገኛቸው እንቅረባቸው ነው። አመሰግናለሁ።